Reproductive health ወይንም የሥርዓተ-ተዋልዶ ጤና በሁሉም የህይወት ደረጃዎች ላይ ከreproductive system ጋር በተያያዙ ጉዳዮች ላይ የአካል፣ የአእምሮ እና የማህበራዊ ደህንነት ወይንም well-being ሁኔታዎችን ያካትታል። ጥሩ reproductive health ወይንም የሥርዓተ-ተዋልዶ ጤና የሚያመለክተው ሰዎች በፍቅር ግንኙነት ደስተኛ መሆን፣ ራሳቸውን ከአባለዘር በሽታዎች መጠበቅ ወይንም practice safe sex መራባት ወይም መዋለድ መቻል መቼ ልጅ መውለድ እንዳለባቸው መወሰን ነፃነት መኖሩን ያሳውቃል። በተጨማሪም ሁሉም ወንዶች እና ሴቶች የሚስማማቸውን የቤተሰብ ምጣኔ ዘዴዎች የመጠቀም መብት እንዳላቸው ይነግረናል። እና ሴቶች በርግዝና እና በወሊድ ወቅት ተገቢውን የጤና ጥበቃ አገልግሎት የማግኘት መብትም እንዳላቸው ይነግረናል። በሀገራችን ውስጥ የሪፕሮዳክቲቭ ሄልዝ ግንዛቤ ማነስ የተነሳ ሪፕሮዳክቲቭ ሲስተምን የሚጎዱ ጎጂ ልማዳዊ ድርጊቶችም አሉ። አብዛኛዎቹ በማህበረሰቡ የሚከናወኑ ጎጂ ልማዳዊ ድርጊቶች ይበልጥ በሴቶች ላይ የሚፈጸሙ ናቸው። ለምሳሌ የሴት ልጅ ግርዛት ወይንም ፊሜል ጄኒታል ሚቲሌሽን፣ የልጅ ጋብቻ ወይም ኤርሊ ማሪጅ ወይም ቻይልድ ማሪጅ፣ አስገድዶ መድፈር ወይም ሬፕ እና ህገወጥ ውርጃ ወይንም illegal and unsafe abortion። በተጨማሪም ስለ reproductive health በቂ እውቀት ሳይኖር ሲቀር ሰዎች በግብረ ስጋ ግንኙነት ወይም sexual intercourse ለሚተላለፉ የአባለዘር በሽታዎች ወይንም sexually transmitted infections ይበልጥ ይጋለጣሉ። እስቲ የነዚህን ጎጂ ልማዶች በሥርዓተ-ተዋልዶ ጤና ወይም ሪፕሮዳክቲቭ ሄልዝ ላይ የሚያሳድሩትን ጉዳቶችን እንመልከት። ፊሜል ጄኒታል ሚቲሌሽን ወይንም የሴት ልጅ ግርዛት በአጭሩ FGM ይባላል። የሴቶችን ብልት ወይም ጄኒታል ኦርጋንስ የመቁረጥ ባህላዊ ልምድ ነው። አብዛኛው ጊዜ ሴቶች ገና በልጅነታቸው ይቆረጣሉ፣ በተለይ ከአራት እስከ ስምንት ዓመት እድሜ ባሉበት ወቅት። FGM በመላው ዓለም የሚፈጸም ቢሆንም በ30 ሀገራት ቀዳሚ ነው። በኢትዮጵያ ውስጥ ከ15 እስከ 19 እድሜ ክልል ውስጥ ባሉ ሴቶች 47 በመቶ ተገርዘዋል። ማለትም በዚህ እድሜ ክልል ውስጥ ካሉ 100 ሴቶች 47ቱ ተገርዘዋል። ይህ ቁጥር በጣም ከፍተኛ ነው። ይህ ጎጂ ልምድ ህክምና ያልሆነ እና ምንም የጤና ጥቅሞች የሌለው ነው። እንደውም FGM የሚፈጽሙ ሰዎች ምንም ህክምና ልምድ የሌላቸው ናቸው እና የሚጠቀማቸው መሳሪያዎች ያልጸዱ እና ምንም አይነት ማደንዘዣ የማይጠቀሙ ናቸው። እናም ይህ ድርጊት ብዙ ጉዳቶችን ሊያስከትል ይችላል። በግርዛቱ ጊዜ ከባድ የደም መፍሰስ መኖር፣ በግርዛቱ ጊዜ ከፍተኛ ህመም መኖር፣ የተገረዘችዋ ሴት ልጅ በምትወልድበት ጊዜ የተለያዩ ችግሮች ልታሳልፍ ትችላለች፣ ለመሽናት መቸገር፣ በፔሪድ ጊዜ መቸገር፣ በሴክሹዋል ኢንተርኮርስ ጊዜ መቸገር ወይንም ህመም መኖር፣ የአእምሮ ጤና ጉዳቶች፣ በግርዛቱ ጊዜ በተለያዩ ተላላፊ በሽታዎች የመያዝ አደጋ አለ እንደ HIV AIDS ጨምሮ፣ እና የምትገረዟ ሴት ልጅ ልትሞትም ትችላለች። FGM በሴቶችና በሴት ልጆች ላይ የሚፈጸም ጥቃት ነው። ታዲያ FGMን እንዴት ነው የምናቆመው? በማስተማር ወይም በኤጁኬሽን ሴት ልጆችን በሰውነታቸው ላይ የመወሰን መብታቸውን ማሳወቅ፣ ማህበረሰቡን የኤፍጂኤም ጉዳቶችን ማስተማር፣ የተጠቁ ሴቶች ታሪካቸውን ለማህበረሰባቸው እንዲናገሩ ማድረግና የኤፍጂኤም ጉዳቶችን እንዲያስተምሩ ማድረግ፣ ሃይማኖት የሴት ልጅን ግርዛት እንደማይጠይቅ ግንዛቤ ማስፋፋት፣ ኤፍጂኤም የሚፈጽሙትን ለህግ ማቅረብና ተገቢውን ቅጣት እንዲያገኙ ማድረግ፣ ድርጊቱን የበለጠ የሚከለክሉ ፖሊሲ ለውጦችን ማድረግ። ሁለተኛው ጎጂ ልማድ የልጅ ጋብቻ ወይንም ቻይልድ ማሪጅ ነው። በዓለም ላይ በየቀኑ 12 ሚሊዮን ከ18 ዓመት በታች የሆኑ ሴት ልጆች ይዳራሉ። ይህም ማለት በደቂቃ 23 ሴት ልጆች ይዳራሉ። የልጅ ጋብቻ ግን ምንድን ነው?
የተባበሩት መንግስታት ልጅ ጋብቻን 18 ዓመት ሳይሞላቸው የሚያገቡ ሲል ይገልጻል። በኢትዮጵያ ውስጥ 19 በመቶ የሚሆኑ ሴቶች 16 ዓመት ሳይሞላቸው ይዳራሉ። የልጅ ሙሽሪት የሚገጥማቸው በርካታ ፈተናዎች አሉ። በልጅነታቸው ስለሚያገቡ ሚስትና እናት ለመሆን በአካልም ሆነ በስሜት ዝግጁ አይደሉም። በቂ አላደጉም። ለኤችአይቪ ኤድስ ይጋለጣሉ። ትምህርታቸውን ያቆማሉ ወይም ያቋርጣሉ። ልጅ ሲወሉ ይቸገራሉ። ፊስቱላም ሊያጋጥማቸው ይችላል። ፊስቱላ ማለት አንድ ሴት ልጅ በምትወልድበት ጊዜ የፊኛ ወይንም የሆድ ዕቃ መቀደድ ካጋጠማት ነው። ይህም ከፍተኛ የሆነ እና ለሞትም ሊያዳርጋት የሚችል ጉዳት ነው። በልጅነት ያገቡ ሴቶች በድህነት ውስጥ የመቅረት እድላቸው በጣም ሰፊ ነው። ከላይ የተገለጹት የልጅ ጋብቻ የሚያስከትሉት ጉዳቶች የተወሰኑት ብቻ ናቸው እና ይህ ጎጂ ባህል መቆም አለበት። ሌላው በሪፕሮዳክቲቭ ሄልዝ ላይ ጉዳት የሚያስከትል ድርጊት አስገድዶ መድፈር ወይንም ሬፕ ነው። አስገድዶ መድፈር ወይም ሬፕ አንድ ሰው ያለ ፍቃዱ ወይንም ፍቃዷ የሚፈጸምበት ወይም የሚፈጸምባት የወሲባዊ ጥቃት አይነት ነው። የተደፈሩት ተጎጂዎች በማስፈራራት ወይንም በአካላዊ ጉልበት ሊገደዱ ይችላሉ። አብዛኛው ጊዜ ሴቶች ተጠቂ ቢሆኑም ማንኛውም ሰው ሬፕ ሊደረግ ይችላል። ማለትም ሴቶች፣ ወንዶች ወይንም ልጆች ሬፕ ሊደረጉ ይችላሉ። ሬፕ በርካታ ጉዳቶችን ያስከትላል። በዋነኛነት የአካላዊ ጉዳት እና ስነ ልቦናዊ ጉዳት ናቸው። የአካላዊ ጉዳት ምሳሌ ኢንፌክሽን፣ እርግዝና፣ STI ወይም ሴክሹዋሊ ትራንስሚትድ ኢንፌክሽን ወይም የአባለዘር በሽታዎች ናቸው። የስነ ልቦናዊ ጉዳት ምሳሌ ደግሞ ጭንቀት፣ የአእምሮ መደንዘዝ ወይም ዲፕሬሽን፣ የእንቅልፍ እጦት ወይም የእንቅልፍ ችግር፣ ጸጸት፣ ሰውን ማመን መቸገር፣ በራስ አለመተማመን የመሳሰሉት ናቸው። አብዛኛው ጊዜ አስገድዶ መድፈር ተጎጂውን ለከፍተኛ ስነ ልቦናዊ ጉዳት ስለሚያዳርገው ወይ ስለሚያዳርጋት በሚስጥር ይያዛል። በዚህ የተነሳ የተጎጂዎችን ቁጥር ማወቅ ያስቸግራል። እናም በየቀኑ ብዙ ሰዎች እንደሚደፈሩ ይገመታል። በማህበረሰብ ውስጥ ያለውን የሬፕ ካልቸር ወይንም የመድፈር ጎጂ ባህልን ለመቅረፍ በማህበረሰብ ውስጥ ከፍተኛ የሆነ የአስተሳሰብ ለውጦች ሊኖሩ ይገባል። መቅረት ያለባቸው የተወሰኑት አስተሳሰብ የሚከተሉት ናቸው። የወንድ በላይነት፣ ሴትን በአለባበሷ ወይንም በጸባይ መገመት፣ ወንዶች ደፋር ጀግና መሆን አለባቸው ብሎ ማሰብ፣ የተደፈሩ ተጎጂዎችን አለማመን ወይንም ይገባቸዋል ማለት፣ ስለ ሬፕ መቀለድ የተወሰኑት ናቸው። ይህን ማድረግ የሚቻለው በኤጁኬሽን ወይንም ማህበረሰቡን በማስተማር ነው። ማህበረሰቡ ስለ ሬፕ እና ስለ ሬፕ ጉዳቶች በግልጽ መወያየት ያስፈልጋቸዋል እና ሬፕ እንዲከሰት የሚያደርጉትን የተለያዩ መጥፎ አስተሳሰቦች ምን እንደሆኑ መወያየት እና መማር ያስፈልጋል። በተጨማሪ ተተኪው ትውልድ ስለ ሴክሹዋል ኮንሰንት ወይንም ስለ ወሲብ ስምምነት ወይም ፈቃደኝነት ምን እንደሚመስል በደንብ ማስተማር ያስፈልጋል። በተጨማሪ የሴት ልጆች ሰውነት የራሳቸው እንደሆነም ማስተማር ያስፈልጋል። Illegal and unsafe abortions ወይም ህገወጥ ውርጃ። የህክምና ዕውቀት በሌላቸው ሰዎች ዘንድና ንጽህናቸው ባልተጠበቁ ስፍራዎች በመሄድ ጽንስን የማቋረጥ ሂደት ህገወጥ ውርጃ ይባላል። በራስ ጽንሱን ለማስወረድ መሞከርም ህገወጥ ውርጃ ነው። Unsafe abortions የሚያስከትሏቸው ጉዳቶች የሚከተሉት ናቸው። ከፍተኛ የደም መፍሰስ፣ የማህፀን መጎዳትና ወደፊት ጤናማ ጽንስን የመፍጠር እድል ማነስ፣ ለተለያዩ ተላላፊ በሽታዎች ኤችአይቪ ኤድስ ጨምሮ መጋለጥ እና ሞት ናቸው። ሴክሹዋሊ ትራንስሚትድ ኢንፌክሽንስ ወይም በግብረ ስጋ ግንኙነት የሚተላለፉ የአባለዘር በሽታዎች፣
የአባለዘር በሽታዎች ወይም sexually transmitted infections ወይም በአጭሩ STI በጾታዊ ወይንም በግብረ ስጋ ግንኙነት ጊዜ ከወንዱ ወደ ሴቷ ወይንም ከሴቷ ወደ ወንዱ የሚተላለፉ በሽታዎች ናቸው። በተጨማሪ የአባለዘር በሽታዎች ከእናት ወደ ልጅ በማህፀን ውስጥ በወሊድ ጊዜ ወይም በጡት በማጥባት እንዲሁም ከአደንዛዥ እጽ ተጠቃሚዎች መርፌ በሚጋሩበት ጊዜ የሚተላለፉ ናቸው። ኤስቲአይ ከተለያዩ ባክቴሪያዎች፣ ፓራሳይቶች ወይንም ቫይረሶች አማካኝነት የሚመጡ ናቸው። ከሚታወቁት ኤስቲአይ ውስጥ ዋና ዋናዎቹ ጨብጥ ወይም ጋኖሪያ፣ ቂጢን ወይም ሲፊሊስ እና ኤችአይቪ ኤድስ ናቸው። ጋኖሪያ እና ሲፊሊስ በባክቴሪያ አማካኝነት የሚመጡ ሲሆኑ ኤችአይቪ ኤድስ ደግሞ በቫይረስ አማካኝነት የሚመጣ ነው። ታዲያ ጋኖሪያ እና ሲፊሊስ ባክቴሪያል ኢንፌክሽንስ ስለሆኑ በጊዜ ከተገኙ አንቲባዮቲክ በመውሰድ መዳን ይቻላል። ነገር ግን ቶሎ ሕክምና ካልተገኘ ከፍተኛ የሆኑ የሪፕሮዳክቲቭ ሄልት ጉዳቶችን ሊያደርሱ ይችላሉ። በተለይም መካንነት እና ሲፊሊስ ደግሞ እስከ ሞትም ሊያደርስ የሚችል ከባድ የሆነ በሽታ ነው። ኤችአይቪ ኤድስ ቫይራል ኢንፌክሽን ስለሆነ ሙሉ ለሙሉ መዳን አይቻልም። ነገር ግን አንዳንድ የበሽታው ምልክቶች ወይም ህመሞችን መድኃኒቶችን በመውሰድ መቆጣጠር ይቻላል። ሴክሹዋሊ ትራንስሚትድ ኢንፌክሽንስ የሚከተሉትን ምልክቶች ሊያጠቃልል ይችላሉ። በብልት አካባቢ ወይም በጄኒታል ኦርጋንስ ህመም ስሜት መኖር፣ በግንኙነት ጊዜ ህመም ስሜት መኖር፣ በጄኒታል ኦርጋንስ ወይም በብልት ዙሪያ እብጠት መታየት፣ ሽንት በሚሸናበት ጊዜ ማቃጠል፣ ከወር አበባ ውጪ ያልተለመደ ደም መፍሰስን የመሳሰሉት ናቸው። ነገር ግን አንዳንድ ሰዎች ኤስቲአይ ኖሯቸው ምንም አይነት ምልክት ላያሳዩ ይችላሉ፣ ግን ወደ ሌላ ሰው ማስተላለፍ ይችላሉ። ለዛም ነው ሴክሹዋሊ አክቲቭ ወይንም ጾታዊ ግንኙነት ውስጥ የሚሳተፉ ሰዎች ሁሉ በአመት አንዴ የኤስቲአይ ምርመራ ማድረግ ያለባቸው። በተጨማሪ ሴፍ ሴክስ ፕራክቲስስ የማይከተሉ ማለትም ከአንድ በላይ ፍቅረኛ ኖሯቸው ኮንደም የማይጠቀሙ ሰዎች ደግሞ በተጨማሪ በአመት ሁለቴ ወይ ሶስቴ የኤስቲአይ ምርመራ እንዲያደርጉ ይመከራል።